ለቤተሰቦች ንገረን ሲሮፊ ስንት ወንድም ስንት እህቶች አሉ? ለቤተሰብ ዘጠነኛ ልጅ ነኝ። 10 ነን። አንድ እናት አንድ አባት ነን ያለን። ሁለት እህቶች አሉኝ። ሌሎቻችን ወንዶች ነን። እንግዲህ የወንድ ቤት ነው። 8 ወንድ አለ ማለት ነው። 8 ወንድ ሁለት ሴት። ሰራዊት ልትለው ይችላል። የሰፈር ልጅ ነህ? ጎፋ ቄራ ጎፋ ነው የተወለድኩት። ጎፋ ካምፕ አካባቢ ያደግኩትም እዛው ነው። ከሴቶች ምን ትወዳለህ? ከሴቶች ውበት አይን? እሺ። ምጣላውስ? ወሬ ሲበዛ አንዶ ምንድነው? ወሬ አስቸገረቻለች። የሆነ መልእክት ያስተላልፈ ይመስላል። ደርሷታል። እሺ እሺ። አስተላልፋል። ችግር የለም። የቀን ወጪ ስንት ነው? አሁን ማዝነው መጣ። ጋባዥም አለ ብዙ አታፈስመችስ? I'm going to go to the concert. አሁን ለጊዜው ያስከፈልኩ ያለው 300 ሺህ ብር ነው። አረባከ? አዎ። ወረረረ። ምን ይሰማል? ከተዛ ኩዛላ። ስንት ፍቅረኛ ነበር እስካሁን? 3 3 አሁን ሳለ? የለኝ። First kiss me ባሎ መቼ ነበር? በጣም ቆይቷል። ስንት ድም? ማቆይቷል። ኮምፓክት ያድሚ። ኮለ ማስተውስ 18 17 ያ 17 ጭራሽ 18 ሳይሞላ ተደባደበ ታውቃለህ? በጣም ጭራሽ በጣም ልጅ ነው። ቄራ ነው ያደኩት። እዚህ ቄራ ዘራ ቆም የተባርኩት። ሳትደባደብ አትወጣም የሆነ መሰለኝ። እንግዲህ ስወጣ የለም ያኔ ሻው መጨረሻ የተደባደብኩ መቼ ማሽና ላስታውስም በርግጥ ማለት በስ አይትቻለሁ ማለት ይሄ ምልህ እኮ በጣም በልጅ ነው። አይ ልጅነት ነው። የቅርብ ጊዜ አሁን መጨረሻ ከስንት አመት በፊት ምን ይቻላል አስተውስ ቆይቷል ማለት ነው። በጣም ቆይቷል። እኔ እኮ የቅርብ ጊዜ መስሎኝ ነው። አይ እሺ። አሁን ፍቅረኛ የለኝም አልክ። ምን ነው አልተገኘም ወይ? አጋጣሚ የመጨረሻ ፍቅረኛ መስሎኝ ልጣ መጣልኝ ሊሆን ይችላል። መቼ ነው ተለያየው መጨረሻ? መጨረሻው አይ ቲንክ ወደ 4 አመት ምናምን። ስለዚህ 4 አመት ምንም ፍቅረኛ አልነበረህም ማለት ነው። እሺ። አሁን ግን ከዝናው በኋላ የሴቶች ፍላጎት አልበዛም? ለሱ እንኳን ዝና አያስፈልገኝ። ኦ ታዲያ 4 አመት ምን ምን ነው ተኛ? አያስፈልገኝም ትላለህ በዚህ በኩል? ተጋጨ እርስ በርሱ ተጋጨ ልብ እኮ ነው የሚመስለው። አህ እንዴ 4 አመት ተጋጨው እና ሳሳይ ብቻን ቁጭ በለ። እሺ። ከትዳር በፊት ሴክስ ተደግፋለ? ደግፍኩት አልደግፍኩት ማንንም ማረግ አይቀርም። ተደግፋለ ሆይ ነው ጥያቄው። መዋሸት አልፈልግም። ስለዚህ ደግፋለሁ። እሺ። ለምን ግን ተብሎ አይጠየቅም እንዴ? አይ ሲያስፈልግ ደውልልሃለሁ ማብራሪያው። አሁን አያስፈልግም። እሺ። ጸጉርህን የመቆረጥ ሐሳብ አለ? ታይምስ ሲመስለኝ ቆርጠዋለሁ። ሲመስለኝ ያሳደኩት ምንም ትልቅ ዲል አይደለም ህይወት